ተናስተለን እንተ መልካዮቻችን መላው እስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል አደረሳችሁ። የሳቱን ዜና ይዘን ቀርበናል። ተረኛ ዜና አቅራቢው ተመስገን ገብረ ህይወት ነኝ። 1434ኛው የኢድ አልፈጥር በዓል ዛሬ በመላ ሀገሪቱ በሰላም ተከብሮ ውሏል። በየአካባቢው በተካሄደው ስነ ስርዓት ላይ የተክቢራና የሶላት ስነ ስርዓት ተካሂዷል። ስነ ስርዓቱ እንደተጠናቀቀም የእምነቱ ተከታዮች በሰላማዊ መንገድ ወደ ቤታቸው ተመልሰዋል። ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት ሪፖርተሮች ከየክልል መገናኛ ብዙሃንና ከየአካባቢው የኮሙኒኬሽን ጉዳዮች ጽህፈት ቤቶች የባሉን አከባበር በተመለከተ ዘገባዎች ደርሰውናል። የዛሬው የዜና ትኩረታችን በዚህ ላይ ሆናል። መጀመሪያ ከአዲስ አበባ እንጀምራለን። በርካታ የእምነቱ ተከታዮች የተገኙበት የአዲስ አበባው ስነ ስርዓት ደማቅ ነበር። ሰላማዊ ሂደቱን ለማደናቀፍ የሞከሩ አክራሪዎችንም ፖሊስ በቁጥጥር ስር አውሏል። ዝርዝሩ ቀጥሎ ይቀርባል። አንድ 1434ኛው የኢዳል ፈጥር በዓል ለማክበር የሙስሊሙ ማህበረሰብ ከማለዳው 11 ሰዓት ጀምሮ ነው ወደ አዲስ አበባ ስታዲየም የተጓዘው። በዚያም በስታዲየም ውስጥ ተክቢራ ወይም ፈጣሪን የማወደስ ስነ ስርዓት እየተከናወነ በዓሉ መከበሩን ቀጥሏል። የባሉ ተሳታፊዎች የረመዳን ጾም ወርን ፈጣሪን በመለመን በመረዳዳትና በመተጋገዝ ማሳለፋቸውን አሁንም ባሉን የተቸገሩ ወገኖችን በመርዳት እንደሚያሳልፉ ተናግረዋል። ጎረቤቶቻቸውን፣ ደሃዎችን፣ ምስኪኖችን ካለው መረዳዳት እነሱ ቤት የኛ ቤት ሞቆ የነሱ ቤት እንዳይቀዘቅዝ ማድረግ ያለውን ነገር ተካፍሎ በመብላት የቲም አባት የሌላቸውን በመርዳት ያለውን ነገር አብሮ ተካፍሎ በመብላት እናሳልፋለን ማለት ነው። የባሉ ተሳታፊዎች በሃይማኖት ሽፋን የሚደረጉ የአክራሪነት እንቅስቃሴዎች ላይ መንግስት እርምጃ እንዲወስድልን እንጠይቃለን ያሉት ሰላም ማለት ሰላም ነው። ወደፊትም በኋላም ወደፊትም ሰላም ነው የሚያቀው አላህ የሚለው ሙስሊም የሚለው ቃል ማለት ነው። እና ያው አስፈላጊውን ነገር እንቢ ብሎ ለሚመጣ ነገር መንግስት አስፈላጊውን እርምጃ መውሰድ አለበት ነው የሚለው። ይሄ ሃይማኖት ቦታ የሚመጣበት ዱዓ ለማድረግ ጸሎቱን በስነ ስርዓት ለማካሄድ ነው እንጂ ለመረባሽ አይደለም። ይሄ የእምነት ጥያቄ አይደለም እየጠየቁ ያሉት፣ ፖለቲካሊ ጥያቄ ነው እየጠየቁ ያሉት። ህገ መንግስቱ ደግሞ በዚህ ሁኔታ ዲሞክራሲያዊ በሆነ መንገድ ገብተው ነው ማንም ሰው ፖለቲካ ፓርቲ ኮምፒታንት ሆኖ ተወዳድሮ በህዝብ ይሁንታ አግኝቶ ነው መግባት ያለበት እንጂ በዚህ በህገ መንግስቱን በመናድ አይደለም። በባሉ ላይ ከተላለፉ መልእክቶች ውስጥ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ኪያር መሐመድ አማን ሙስሊሙ ህብረተሰብ እምነቱን በነጻነት ማራመድ የሚችልባትን ሀገር ሰላም እንዳይደናቀፍ መጠበቅ ይኖርበታል ብሏል። ሃይማኖት ኖር የሚችለው ሀገር ስትኖር ነውና ሀገራችንን እንጠብቃት። እስልምና የሰላም ሃይማኖት ነው። በልዩነት የሚያምን የመቻቻል ሃይማኖት ነው። እስልምና ከሌሎች ሃይማኖቶች ጋር በመልካም ሁኔታ በመተባበርና በመታገዝ መኗኗርን የሚያሳይ ታላቅ ሃይማኖት ነው። የአዲስ አበባ ከተማ ከንቲባ አቶ ድሪባ ኩማ በተወካያቸው አማካኝነት የእንኳን አደረሳችሁ መልእክት አስተላልፈዋል። በባሉ አከባበር ላይ በሃይማኖት ሽፋን የሽብር ተግባር ፈጽመዋል ተብለው የተጠረጠሩ ግለሰቦች ይፈቱ የሚሉ አክራሪዎች ከህገ መንግስቱ በተቃራኒ ፖለቲካዊ ፍላጎት ያላቸው መፈክሮችን ይዘው በመውጣት ረብሻና ሁከት በመፍጠር በዓሉን ለማደናቀፍ ሞክረዋል። በዚህም ስጋት የተነሳ አብዛኛው የእምነቱ ተከታዮች ወደ አዲስ አበባ ስታዲየም ከመሄድ ይልቅ ዋና ዋና መንገዶች ላይ ሃይማኖታዊ ስነ ስርዓቱን ሲፈጽሙ ነበር። አክራሪዎቹ ሁከታቸውን ባለማቆማቸውም የእምነቱ ተከታዮች ባደረጉት ድጋፍና ትብብር የጸጥታ ኃይሎች በሁከቱ የተሳተፉ ግለሰቦችን በቁጥጥር ስር አውሏል። የፌደራል ፖሊስ በቅርቡ በሰጠው መግለጫ የሙስሊሙ ህብረተሰብን ሃይማኖታዊ ስነ ስርዓቶች በመጠቀም አመጽና ሁከት ለመፍጠር በሚሞክሩ ኃይሎች ላይ አስፈላጊና ተገቢውን እርምጃ እንደሚወስድ ማሳሰቡም ይታወቃል። ይህ በእንዲህ እንዳለ የአዲስ አበባው ሰላማዊ የኢድ አልፈጥርን በዓል ለማወክ በሞከሩ ጽንፈኞች ላይ ፖሊስ የወሰደው እርምጃ ተገቢ መሆኑን የእስልምና ጉዳዮች ጠቅላይ ምክር ቤት ገልጿል። በእስልምና ሃይማኖት ስም የሚንቀሳቀሱ የፖለቲካ ፓርቲዎችና የውጭ ኃይሎችም ከድርጊታቸው እንዲቆጠቡ ምክር ቤቱ ጠይቋል። ያየሰው ሽመልስ
የነበረው የሙስሊሙ ማህበረሰብ የኢድ አልፈጥር በዓልን በደማቅ ስነ ስርዓት ዛሬ አክብሯል። በተለያዩ ሀገሪቱ አካባቢዎች በሚገኙ የጸሎት ስፍራዎችም የተክቢራና ሶላት ስነ ስርዓቱን በሰላማዊ መንገድ አካሂዷል። ከዚህ በተቃራኒ ግን በአዲስ አበባ አክራሪዎች ሰላማዊ እንቅስቃሴውን ለማወክ ሙከራ አድርገው ነበር። የጸጥታ ኃይሎችም ሁኔታውን በመቆጣጠር በአመጽና ሁከት ውስጥ የተገኙ ግለሰቦችን በቁጥጥር ስር አውለዋል። ፖሊስ ወሰደው እርምጃም ትክክለኛ መሆኑን ነው የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሸህያር መሐመድ አማን የገለጹት። ይህ ቀን እንግዲህ የደስታ የጾም መፍቻ ነው እንጂ የተለያዩ መፈክሮችና የተለያዩ ውከታዎች የምነሱበት ቀን መሆን አልነበረበትም። ስለዚህ መንግስት እንግዲህ ማድረግ ያለበትን ተገዶ እስካረገ ድረስ የመንግስት ስራው ነውና የጸጥታ ኃይል ስራውን ነው አካሄደው። ጊዜና ሁኔታን ቦታን ያልጠበቀ ጥያቄ ያልጠበቀ አካሄድ ስለተካሄደ የተወሰደው እርምጃ እኔ በግሌ ትክክል ነው የምለው። ፕሬዚዳንቱ እንዳሉት በእንደነዚህ አይነት የአክራሪዎች እንቅስቃሴ ፖለቲካን ከሃይማኖት ጋር እያደባለቁ የሚጓዙ ፖለቲካ ፓርቲዎችና የውጭ ኃይሎችም ዋነኛ ተዋናይ ሆነዋል። ይህ በአሁኑ ሰዓት የሚካሄደው ጥያቄ እኔ እርግጠኛ ነኝ የሃይማኖት ጥያቄ አይደለም። በብዙ መልኩ እንደምናየው የተለያዩ ፓርቲዎች የፖለቲካ ፓርቲዎች ለምንድን ነው ህዝብ ሙስሊሙን መሳሪያ የሚያደርጉት? አንድ ሰው ከጮኸ 100 ወጣቶች ወይንም 100 ወጣቶች አብረውት ይጮሃሉ። ምክንያቱም ሳይረዱ ሳይገነዘቡ። የዛሬ በዓል የኢድ አልፍጥር በዓል ነው እንጂ በዚህ አስተካከውና አሳቦ የፖለቲካ ጥያቄ የምነሳበት ፖለቲከኛው ደግሞ ሙስሊሙን ፈረስ አድርጎ የሚጋልቡበት መሆን የለበትም። ሸህያር መሐመድ በመጨረሻም እነዚህን ኃይሎች በመከላከል ከሙስሊሙ ማህበረሰብ ከፍተኛ አስተዋጽኦ ይጠበቃል፣ ለሀገሪቱ ሰላም አደጋ ከሆኑ አካላትም ራሱን ሊጠብቅ ይገባዋል ብለዋል። ተመልካቾቻችን፣ አሁን የፌደራል ፖሊስ ያደረሰን መግለጫ አለ፣ እሱን ቀጥዬ አቀርባለሁ። የኢድ አልፈጥር ረመዳን በዓል አከባበር በሰላም መጠናቀቅን አስመልክቶ ከኢትዮጵያ ፌደራል ፖሊስ ኮሚሽን የተሰጠ መግለጫ። በመላው ሀገራችን የእስልምና ሃይማኖት ተከታዮች ዘንድ በዛሬው ዕለት ሲከበር የዋለው የ1434ኛው የኢድ አልፈጥር ረመዳን በዓል በአዲስ አበባና በሁሉም የሀገራችን ክልሎች በድምቀትና በሰላም ተጠናቋል። በዓሉ በዚህ መልኩ በድምቀትና በሰላም እንዲጠናቀቅ የሀገራችን ሙስሊም ማህበረሰብ ላሳየው ሃይማኖታዊ ስነስርዓትና ጨዋነት የኢትዮጵያ ፌደራል ፖሊስ ኮሚሽንና መላው የሀገራችን ፖሊሶች ያላቸውን ከፍተኛ አድናቆት በዚህ አጋጣሚ ለመግለጽ ይወዳሉ። የዛሬው በዓል በአዲስ አበባና በሁሉም ሀገራችን ክልሎች በድምቀትና በከፍተኛ ሃይማኖታዊ ስነስርዓት ሲከበር መዋሉና በሰላም መጠናቀቁ እንደተጠበቀ ሆኖ በአዲስ አበባ በዓሉ በተከበረባቸው የተወሰኑ አካባቢዎች ግን ሃይማኖታዊ አጀንዳ ያልነበራቸው አንዳንድ ግለሰቦች በዓሉ በሰላም እንዳይከበር ለማድረግና ሁከት ለመቀስቀስ ሙከራ አድርገዋል። ይሁንና በዓሉ የመላው ሰላም ወዳድ የሀገራችን ሙስሊሞች በዓል እንደመሆኑ በዓሉን በፍጹም ሃይማኖታዊ ስነስርዓትና በሰላም በማክበር ላይ በነበሩ የእምነቱ ተከታዮችና የበዓሉን ጸጥታ በመጠበቅ ተሰማርተው በነበሩ የጸጥታ ኃይሎች ትብብር ግለሰቦቹ በቁጥጥር ስር ውለው ለሚመለከተው የህግ አካል ለማቅረብ ምርመራ እየተጣራባቸው ይገኛል። የኢትዮጵያ ፌደራል ፖሊስ ኮሚሽንና የመላው የሀገራችን ክልል ፖሊሶች በዓሉ በሰላም እንዲጠናቀቅ ትልቁን ድርሻ የተወጡትን የእምነቱን ተከታዮች በድጋሚ በማመስገን ወደፊትም የሙስሊሙ ማህበረሰብ ሆነ መላው የሀገራችን ህዝቦች ፖሊስ ወንጀልን ለመከላከልና ሰላምና ደህንነትን ለማረጋገጥ በሚያደርገው ጥረት ሁሉ ከጎናችን እንዲቆሙ ጥሪያችንን እናስተላልፋለን። የኢትዮጵያ ፌደራል ፖሊስ ኮሚሽን አዲስ አበባ። ተመልካቾቻችን፣ ቀጥለን በኦሮሚያ ክልል የተለያዩ ዞኖች የነበሩትን አከባበሮች ወደ መመልከት እናልፋለን። አቅራቢዋ አዲስ ህይወት ተስፋዬ ነች። በእስልምና እምነት ተከታዮች ዘንድ የሚከበረው 1434ኛው የኢድ አልፈጥር በዓል በኦሮሚያ ክልል ሻሸመኔ ከተማም በደማቅ ስነ ስርዓት ተከብሯል። አላሁ አክበር የእምነቱ ተከታዮች የሶላት ስነ ስርዓታቸውን ፍጹም ሰላማዊ በሆነ መልኩ እንዳከናወኑ ተናግረዋል። ሶላታችን በስነ ስርዓቱ ሰግደናል። ምንም ተጽዕኖ ያደረገብን ማንም አካል የለም። መንግስቲም ሰላማችን ጠብቆ ቆሞ ጉንበስ ቀና ብሎ
لسلام آتشین اینجان یا ویاین یه توسط سوچی کمانگیست گارتس مامتن این دویا سی آدرگوی نبرد زاره یوشت علام آتشو گل صنوات. بعد سمساسای به فین فین نزوریا آرومیال جزون خلطا کتمای اسلم نامن تکتارج با علون بتلایو حیمانو تیس نسراتن داکبرو گل صان. سلام دمو به آمده سیمین. مسلم آهن او باند و مسلم هاتر دکتر آل آدرت میاد ابتدود مسلم و کلوسای هون یالله شو یه پلیتیک اجندان بزیله بشه فری میاره بود رادیو ایدو معطل کنم نکاو ماشی بات آمن نکاو ماشی مسلمان ای وکل مسلم مال سلام نم مال سلام مال دنیو مثلا زین یاهن با هن ساعت سلام نم فندگو سلام به مسلم جنیت هونا اندند میسم موجن بروتن بات آمن نه وقت چاله بازاو به فین فین نزوریا آرومی علیزون به سندافا به کی کتمای میکنی اسلم نام نتکتاج آن شرط متو سلاسرات تنیان یه ایدال فطر بال یا سلاس نسرات به محکید نه لیلوچ حیمانو تایی تکباراتن به محکنان سلاموی به هون ملکو اکبر و تل مسلم امت و تنش تلک و نسیت تلک عواقی از اون تو اند لای بسلام بفکر نو یا کبر نو مالتی که علی زاره یه اید آلتی تربال الحمدلله بتام میاست دستنا یه مسلم اند نت یه مسلم فکر یه تنس بار رکبت بتام هلو نگر میچو هنو ماشاءالله الحمدلله بتام به میاست دستنیت نو با آلون یا سال دفنو یا امنتو تکتاوش با آلون اتشگروتن به مردات ارس برس به متساسه بنا يتلمد إثيوبياي يمكبابر بهالا تون تأبك أو ندمك أو يمقل سؤال لا إله إلا الله كورميا كلل يبالا كبابر سانوتا ريبورتراتشنا باينة لهم دقمو يجمع كتماننا يليلوش كتموشن بالا كبابر ناكربال الله አንድሺ 434ኛውን የኢዳል ፈጥር በዓል የጅማ ሙስሊም ህብረተሰብ በከተማው አስቴዲየም በመገኘት በተለያዩ የሃይማኖት ስርዓቶች አክብሯል። የጅማ ከተማ የምነቱ ተከታዮች ወራሃ ረመዳንን በጾምና በጸሎት ማሳለፋቸውንና በዓሉንም በድምቀት ማክበራቸውን ተናግሯል። ኢድ በዓል በጣም ጥሩ ነው። እንደታሰበም እንደተፈራም አይደለም። በጣም ጥሩ ኢድን ያሳለፍ ነው። አሁን ከኢስታዲዮ ሰግጄ ወደ ቤቴ መግባቴ ነው። ጾሙ ማሻአላህ በጥሩ ሁኔታ ነው ያሳለፍ ነው። በጸሎት በጥሩ ሁኔታ ነው ያሳለፍ ነው። በዛሬው ዕለትም ደግሞ በዚህ በስታዲየም በመገኘት ጸሎት አድርገናል። የተወሰኑ ችግሮች የሉ ማለት አይቻለም። ችግሮችም ነበሩ። እንዳንሰግድ ብዙ ብጥብጥ ሲያደርጉ ነው የቆዩት። ይሁን እንጂ አልሐምዱሊላህ ረብል ዓለሚን ጸሎታችንን በጥሩ ሁኔታ ፈጽመን ይሁን እንግዲህ እንደምታዩ በመሄድ ላይ ነው የምንገኘው። በከተማው የሚገኙ አክራሪና ጽንፈኛ ኃይሎች የተለመደውን የኢድ ሶላት በአግባቡ እንዳይፈጽሙ ጸጥታውን ለማደፍረስ መሞከራቸውን ገልጸው እንዲህ አይነቱ ድርጊት እንዳይቀጥል ህዝቡ ከመንግስት ጋር በትብብር እንደሚሰራም ተናግረዋል። በዚህ አይነት መልኩ ከሄድን ነገ መጥፎ ሁኔታ ውስጥ እንገባለን የሚል ግምት አለኝ። መስተካከል አለበት። የህግ በላይነት መከበር መቻል አለበት። የህግ በላይነት ከሌለ የስርዓት አልበኞች በላይነት ሰብኖ ካለ ነገ ወደ መጥፎ ሁኔታ ነው የምንሸጋገሩ። መንግስት ይሄን ነገር ሊገናዘብ ይገባል፣ ሊያውቅ ይገባል። እነዚህ በጥቅም የተገዙ ሰዎች ለብቻ ተገንጥሎ ወጥቶ ትክክለኛ ዋጋቸውን የሚያገኙበት ሁኔታ መፈጠር መቻል አለበት። ተታሎ ነው ህዝብ፣ ተጭበርብሮ ነው ህዝብ። እነት መስሎት ነው ይወጣቱ እንደዚህ የሚደናበረው፣ ግን አይደለም። ከዛን ውጪ ነው ነገሩ። ስለዚህ በዚህ ጉዳይ ላይ መجلسውም ቢሆን መስራት መቻል አለበት የሚል አቋም ነው ያለኝ እኔ። በተመሳሳይም በመራብ ሀረርጌ ዞን ጭሮ ከተማ ባሉ በድምቀት ተከብሯል። ጾሙን ሸሪዓ በሚያዘውና ቁርአን በሚያዘው መሰረት የረመዳን ዲሲፕሊኖችና ስራዎች አሉ። እነዛም በመስራት ጸሎት በማድረግ ተራዊህ በመስገድ ሰላቱል ለይል በመስገድ ነው ያሳለፍ ነው። የሙስሊሙን ህብረተሰብ የማይወክሉ ጽንፈኛ ቡድኖች በሃይማኖት ስም የሚያራምዱትን ድብቅ የፖለቲካ አጀንዳ እንደሚያወግዙም የባሉ ተሳታፊዎች ገልጸዋል። ኢትዮጵያችንን ስንት በህረሰብ ይዛለች። እኛ አንድ ጅና በፍቅር ነው ያለነው። ይሄ ግን በጥባጭ ለአገራችን የማይበጅ ነው። ይሄ ኢትዮጵያ ህዝብ በሙሉ ሙስሊም ብቻ ሳይሆን ህዝብ ኢትዮጵያ በሙሉ የሚቃወም ነው። ይህንን ሰላም የሚያደፈርሱ ሰዎች የራሳቸው የፖለቲካ ድብቅ አጀንዳ ያላቸው መሆኑና እስልምና ጉዳይና
اسلمنا راسو اينين غدا اطبيكون اندمياوغزونا اندميقاومو نو منيغلصو بسبتا كتمام يعيد الفطر بال بدمقت يتكبر سيون يبالو تساتافيوچم مسلمو برتسب باكراري هايلوچ اندايوناابد تكرت ستتن انسرالن بلوال يا مسلموچ حبابرن وطاتوچاچينن استمرن ودا سلاماوي منجد نملسالين ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት አስተያየታቸውን የሰጡት የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሐጂ መሐመድ አሚን ጀማል ሙስሊሙ ህብረተሰብ ጸረ ሰላምና ጸረ ልማት ኃይሎች በሃይማኖት ሽፋን እያራመዱት ያሉትን አፍራሽ ድርጊት ለማክሸፍ ህብረተሰቡ ከመንግስት ጎን ተሰልፎ እንዲረባረብ ጠይቀዋል። የማስተማሩ ሂደት ከእምነት አባቶች ከዑለሞቻችን ከመሻይኮቻችን በእኛ ዶክትሪን ላይ ተመስርቶ ማስተማርና ወደ ሰላም የመመለስ ሐላፊነት በጅጉ በነሱ ላይ የወደቀ ነው። መንግስትም የበኩሉን ጥረት ማድረግ አለበት። ህብረተሰቡም ከመንግስት ጎን ተሰልፎ ተገቢውን እርምት የማድረግ አይነት አካሄድ መሄድ የግድ ያስፈልጋል። በአማራ ክልልም በተለያዩ አካባቢዎች የኢዳል ፈጥር በዓል በደማቅ ተከብሯል። የዚህ ዝርዝር አቅራቢ ሰላማዊት ካሳ ነች። በሙስሊሙ ማህበረሰብ ዘንድ የጸሎት የተቸገሩትን ይመርጃ ልዩ የጾም ወቅት የሆነው የረመዳን ወር ተጠናቆ የሃይማኖቱ ተከታዮች የኢዳል ፈጥር በዓልን አክብረዋል። በአማራ ክልል በባህር ዳር ከተማም የ1434ኛው የረመዳን በዓል ሲከበር የክልሉ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሸህ ሁሴን ኢማም እንዳሉት በዓሉ የመተሳሰብ ነውና የእምነቱ ተከታዮችም ይህንኑ የሃይማኖት ግዴታ ሊወጡ ይገባል። አንዱ የኢድ ቀን ብሎ ማለት ማን ነው ማል የሥራ መዝገቡ ሳይቆሽሽ ሰዎችን ሳያማ በሰዎች መካከል ሌላ ነገር ሳይሰራ የተለያየ አመጽ በደህና ያሳለፈው ቀን ይሄ አንዱ የኢድቀን ነው ሲሉ ረሱል አለይሂ ሰላቱ ወሰለም ይናገራሉ። የባህር ዳር ከተማ አስተዳደር ከንቲባ አቶ ላቃያሌ በበኩላቸው የሙስሊሙ ማህበረሰብ በተጀመረው ሁለንተናዊ የልማት እንቅስቃሴ የድርሻው ሊወጣ ይገባል ብለዋል። የረመዳን ወር ያስተማረንን የመተዛዘንና የመደጋገፍ ትሩፋት እንዲሁም ከሌሎች ሃይማኖት ተከታዮች ጋር አብሮ የመኖርና የመስራት ባህላችንን የበለጠ በማጠናከር ሀገራችንን ክልላችንንና የባህር ዳር ከተማችንን እድገት እንዲፋጠንና የሰላምና የዓለም አቀፍ ቱሪስቶች መናኸሪያ እንድትሆን ተግተን እንድንሰራ በዚህ አጋጣሚ ጥሪዬን እያስተላለፍኩ በባህር ዳር ከተማ የኢዳል ፍጥር በዓልን ያከበሩት የሃይማኖቱ ተከታዮች በሙስሊሙ ማህበረሰብ ሽፋን የሚንቀሳቀሰው አክራሪ ኃይሎችን ማውገዝ ይገባልን ብለዋል። ሙስሊሙ እንዲህ አይነት ነገሮችን መከተል የለበትም፣ እንዲህ አይነት ነገሮችን ደግሞ ማውገዝ ነው ያለበት። ለኛ ሙስሊሞች የሚተበቀው መተባበር፣ መገዳደፍ፣ መቻቻል፣ ያንዱን ሃይማኖት አንዱ አክብሮ ተከባብሮ አብሮ በልቶ አብሮ ጠጥቶ የሚኖር ባህላችን ስለሆነ ይሄንን መቀጠል አለበት። እንደዚህ አይነትን ድርጊት ሊከተል አይገባው። በሰሩስት ወንጀል በሰሩስ ስራ የተፈጸመ ባለው ነገር በሙሉ ተጠያቂዎች ስለሆኑ ያንዳንዱ አንግስካሲያቸው ከነዚህ አሁን ከሚደረገው ጋር ከሽሃችን ግድያ ጋር ከሚደረገው ረብሻ ጋር የተያዘ ስለሆነ መንግስት ጠንከር ያለ ምርምር አድርጎ ህዝቡን የሚያረካ አሳማኝ የሆነ ርምጃ ካልወሰደ አሁንም ህዝቡ ወደፊት እንደሚረበሽ ነው። ስለዚህ መንግስትም ጠንከር ያለ አሳማኝ የሆነ ርምጃ መውሰድ አለበት። ህፃናት ልጆች እንኳን ያገራቸውን ፍቅር አሳያቸው ይላሉ። እና አገር ሲባል ከባድ ነው። አገር ማለት እንዲህ ዋዛ አይደለም። ማንኛውም ሰው አገር የሌለው ሰው ምንም የለውም። በስደት ሀገር የትም ቢሄድ እንደ ስደተኛ ሆኖ ነው የሚቀረው። ስር መሰረትም የለውም። ስለዚህ ማንኛውም ሰው ስላገሩ መሞትና ስላገሩ መቆም ያው ግዴታ ነው። በአማራ ክልል የባህር ዳር ከተማ የ1434ኛው የኢድ አልፈጥር በዓል ሃይማኖታዊ ስርዓቱን ጠብቆ መከበሩን ከአማራ ብዙሃን መገናኛ ኤጀንሲ ያገኘነው ዘገባ አሳይቷል። ከዚሁ ከአማራ ክልል ሳነጧ በደሴና ከሚሴ ከተሞችም የኢድ አልፈጥር በዓል ተከብሯል። ይህን ዝርዝር ደግሞ የምታቀርበው አዲስ ህይወት ተስፋዬ ነች። በደሴ ከተማ የሚገኙ የእስልምና እምነት ተከታዮች ከማለዳው ጀምሮ ነው የኢድ አልፈጥር በዓልን ማክበር የጀመሩት። በባል ወቅት ህዝበ ሙስሊሙ ሃይማኖቱን እንደሚፈቅደው እርስ በርስ ተቻችሎና ተፈቃቅዶ መኖር እንደሚገባው የሃይማኖት አባቶች መልእክታቸውን አስተላልፈዋል። በእለቱ የተካሄደ ያለውን ሃይማኖታዊ ስነ ስርዓት በሰላም እንዳይጠናቀቅ ፍላጎት የነበራቸውን አንዳንድ ወገኖች ጸጥታውን ለማደፍረስ ያደረጉት እንቅስቃሴ በጸጥታ ኃይሎች ጥረት ሊከሽፍ መቻሉን ከስፍራው የደረሰን ዘገባ ያመለክታል።
በተያዘ በአማራ ክልል ኦሮሞ ብሔረሰብ ዞን የከሚሴ ከተማ የእስልምና እምነት ተከታዮች 1434ኛውን የኢዳል ፈጥር በዓል በሰላም ማክበራቸውን ተናግሯል። ሰሚዓ አላሁ ሊመን ሐሚዳ በተክቢር አደራረጉም ከዚህ በፊት የነበረው ሽግሮች በሙሉ የተወገዱና ዛሬ በሰላም የተጠናቀቀና ኢደል ፍጥሩ እምነቱ በሚያዘውና በሰላም እና በፍቅር የተጠናቀቀ መሆኑ ነው መግለጽ መወደው። አላሁ አክበር አላሁ አክበር አላህ። ህዝበ ሙስሊሙ በህገ መንግስቱ የተረጋገጠውን የሃይማኖት እኩልነትና የእምነት ነጻነት ጠብቆ አክራሪና ሸባሪ ኃይሎች ሊታገላቸው ይገባል። በመቀሌ በተካሄደው የኢዳል ፈጥር በዓል የእምነቱ ተከታዮች ያስተላለፉት መልእክት ነው። ዘገባውን ያደረሰን ሪፖርተራችን ገብረ እግዚአብሔር ኃይሉ ነው። አዳነች ገብረ ማርያም ታቀርባለች። በመቀሌ ከተማ ሰማታት ሐውልት የ1434ኛው ዓመት የኢዳል ፈጥር በዓል ተከብሯል። በዓሉ በተለያየ የጸሎት ስነ ስርዓት በድምቀት ተከብሯል። የበዓሉ ተሳታፊ የሆኑት የከተማዋ ነዋሪዎችም በአንዳንድ አክራሪ ቡድኖች ሃይማኖትን ሽፋን በማድረግ ያደረጉ ላሉት ጥፋት መንግስት እርምጃ እንዲወስድ ጠይቀዋል። ሙስሊሞች እንደ ድሮ አሁን ደግሞ ተጠናክረን انشاءالله بديناችን ከዛም ደግሞ መንግስታችን የሰራ ያለው በልማት ስፔሻሊ እኔ እንደ ተማሪ እንደ ትምርት ቢሮ በጥራት ትምርት ለማራጋገጥ ኢንሻአላህ ቆርጠን እንሰራለን። እነዚህ አክራሪ ኃይሎች የሚባል ለኛ የሚወክሉ አይደሉም። ምክንያቱ እስልምና ዋና የሚደግፍ ሰላም ነው። እስላም ከሌለ ደግሞ ምንም ነገር የለም ማለት ነው። ልማት የለም፣ ህግ መስፈን የለም፣ ሁሉም ነገር የለም። ይሄ የሚቃወም ደግሞ ሙስሊም ሆን አለበት። የአክራር ቡድን ለኛ አይወክልም፣ ባጭሩ ሊገልጠው ለኛ አይወክልም። ሃይማኖት ድባብ አድርጎ የሚመጡን ነገሮችን እንታገላለን እና ሰላም ነው ያለው። ዛሬ ምንም ችግር የለም፣ ከመንግስት ጋር እንቆማለን። ድባቡ በጣም የደመቀ በቃ ሰው ደስ ብሎት ነው የዋለት። ምንም በሰላም ምንም ችግር በሌለበት ማለት ጸጥታው በምኑ ራሱ ጸጥታው የኔ ነው ብሎ ነው ያሳለፈው። ምን ችግር አለው? የመቀሌ ከተማ የእስልምና ጉዳዮች ሊቀመንበር ሼህ መሐመድ አሚን ሙስጠፋ የእስልምና ሃይማኖት የሰላም ተምሳሌት መሆኑን ገልጸው በሃይማኖት ሽፋን የእምነቱን ዓላማ በሚጻረር መልኩ እንግስቃሴ እያደረጉ ያሉትን ጥቂት አክራሪ ቡድኖች የእስልምና ሃይማኖትን እንደማይወክሉ ተናግረዋል። እዚህ ምትህግዳል አብዚ ወርህ ረመዳን በረመዳን ወቅት የነበረውን የመረዳዳት መንፈስ በማጠናከር በተለይም በአሁኑ ሰዓት የእስልምና እምነት ሽፋን በማድረግ በሀገራችን የተጀመረውን የህዳሴ ጉዞ የሚያደናቅፉትን አክራሪ ቡድኖች ለመዋጋት ከመንግስት ጎን መቆም ይኖርበታል። መንግስትም እነዚህ ቡድኖች የሃይማኖቱ ወኪል አለመሆናቸውን ተገንዝቦ እርምጃ እንዲወስድ በመቀሌ እስልምና ሃይማኖት ተከታዮች ስም እጠይቃለሁ። የመቀሌ ከተማ መስተዳድር ከንቲባ አቶ ተወልደ ብርሃን በበኩላቸው በሀገራችን የተጀመረው የልማትና የመልካም አስተዳደር ስርዓት ግንባታን ለማደናቀፍ እየተንቀሳቀሱ ያሉትን የአክራሪ ቡድኖች መመኑ ሊታገላቸው ይገባል ብለዋል። በሀገራችን የሃይማኖት እኩልነት እንዲሁም የእምነት ነጻነት በተረጋገጠበት በሀገር ውስጥና በውጭ ሀገር የሚኖሩ በሃይማኖት ሽፋን ለሚያደርጉት የሽብር እንቅስቃሴ ሰላም ወዳድ የሆኑ የእምነቱ ተከታዮች ከመንግስት ጋር በመሆን ሊታገሏቸው ይገባል። ከኢትዮጵያ ቴሌቪዥን ዛሬ በተከበረው የኢዳል ፈጥር በዓል ላይ ትኩረት ያደረገው ዜናችን እንደቀጠለ ነው። አሁን ደግሞ ወደ ደቡብ ክልል እናቀናለን። በሐዋሳ ከተማ ነው የምንጀምረው። ዝርዝሩን የሚያቀርበው በቀለ ተመስገን ነው። 1434ኛው የኢድ በዓልን ህዝበ ሙስሊሙ በሐዋሳ ሚሊኒየም አደባባይ አክብሯል። የእምነቱ ተከታዮችም በሚሊኒየም አደባባይ የጸሎትና የስግደት ስነ ስርዓት በማከናወን በዓሉን አክብሯል። በበዓሉ ላይ የተገኙት የእምነቱ ተከታዮችም በዓሉን በተረጋጋና ሰላማዊ በሆነ መንገድ ማሳለፋቸውን ተናግረዋል። ረመዳን በጣም ሰላምና ፍቅር በተላበሰ መልኩ ነው አለፈው። ሰዎች ወንድ ሴቱ፣ ሴቱ ልጅ አዋቂው ቀኑን በስራ ላይ ሌሊቱን በሰላት ላይ
مسجدون عموقو بمواداد بمفاقر لاي لمات مسراتنم سايتو قد هنا باچون اسلام عبت ازازة وتوچن من يفت سمو بزيه ملكونو علفو رمضان يو بسلام يو بفكر بمتبابر مستثب يو رمضان ارسنا رمضان تروي يسجدنا ليل يسجدنا الحمد لله بطعم ترونا بار حزب مسلمون تلاقون يزومور بمرداداتنا بمتقاقز يسالف مهنون تاكمو برمضان ور يميتايو يهو بحال بليلوچ كيزياتم تتناقل مكتل اللبت بلوان عمانو تنشفان بمارغ يمين كساكسوس ارى سلام هايلوچ كرغيتا چون دي قوتا واساسبو حزب مسلمون اطبقو لتاقلا چه قبال سلو تناقروان وچ بإسلام سم إسلام هولك زي يمبالو سلامنو سمو راسو إسلام مالت ينياغال تتروقمم عهون يتتروقمم اتوال سلامنو سلام كما فلك وچي ليلة من نغر اللنم ليلة قدانا يازو سوچ ينيان سمن داتف مسلمو قد تنيا من قدون يزو تاكتات لو السو قامي مطاون ليلة قامي مطاون وده هجي ياك الربا السوم هجي ملون نغر تاكت لو بيقواز مالكامنو مرارنا هدكمو كنه عقيدة وچي ويم كنه عبادة وچي ويم كنه حيمانوت وچي يليلو لك عيد اللن بلو ماكررن إيه هجي منغستاتشنين مهونة شرعاتشنين يمتسنو ይህ መኖር ያለበት መመናኑ ከስግደት ስረ ስርዓት በኋላ በሰላም ወደ መንሮያ ቤታቸው ተመልሷል። ከዚሁ ከደቡብ ሳንጣ ከአዋሳ ውጪም በተለያዩ አካባቢዎች የኢዳል ፈጥር በዓል በድምቀት ተከብሯል። የዚህን ዜና ዝርዝር የሚያቀርበው ደግሞ ሙልቀን ታደገ ነው። በመላው ዓለም የእስልምና እምነት ተከታዮች ዘንድ ልዩ ድርሻ የሚሰጠው የኢዳል ፈጥር በዓል ዘንድሮም በአገሪቱ ሁሉ ማካቢዎች ለ1434ኛ ጊዜ በደመቀ ሁኔታ ተከብሯል። በደቡብ ክልል የተለያዩ አካባቢዎች የሚገኙ የእስልምና እምነት ተከታዮች በዓሉን ሃይማኖቱ በሚፈቅደው የመተሳሰብና መረዳዳት መርህ በከፍተኛ ድምቀት ነው ያከበሩት። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር الله اكبر الله اكبر الله اكبر በክልሉ የጉራጌ ዞን አስተያየታቸውን የሰጡ የእስልምና እምነት ተከታዮችና አባቶች እንዳሉት ኢዳል ፈጥር የሃይማኖቱ አስተምሮ መሰረት የሆኑት የተቸገሩትን መርዳት ፍቅርና መተሳሰብ በከፍተኛ ሁኔታ የሚተገበሩበት ነው። ካላቸው ከሌላቸው ጋር በመሆን አንዳንድ አቅመ ደካሞችን ጉርቤቶችን ጋር በማሰብ እንደዚሁም በተለያየ ምክንያት ወላጆቻቸውን ያጡ የቲሞችንም እነሱን ጭምር አንድ ላይ በመሆን በደስታና በዱዓ የሚያስለፍበት ቀን ነው። በሰላም በደስታ በፍቅር እና አክብሮ ኢዱን በያልታወቁ በመተዋወቅ እና ሰግዶ መግባት ነው። ባሉ በስልጤ ዞን ወራሃቤ ከተማ በጉራጌ ዞን ቡታጅራና ወልቂጤ ከተሞች እንዲሁም በሃላባልዩ ወረዳ ተከብሯል። በሃይማኖት ሽፋን ድብቅ አጀንዳቸውን ለማራመድ የሚንቀሳቀሱ ኃይሎች የእስልምና ሃይማኖትን ያለማቸው ማስፈጸሚያ በማድረግ የሚያካሂዱትን አፍራሽ ተግባርም ከመንግስት ጎን በመሆን መታገልና ማጋለጣቸውን እንደሚቀጥሉም ገልጸዋል። የእስልምና ባህሪና መገለጫ የሆኑት ተግባራት በሌሎች ጸረ ሰላም ጸረ ልማት ኃይሎች እንዳይደናቀፍ በማድረግ ከሌሎች የልማት አጋሮቻችን ጋር በጋራ በመሆን የጋራ ጠላታችን የሆነውን ድህነትና ኋላቀርነት ለማስወገድ በሚደረገው እንቅስቃሴ የመላው ሙስሊም ህብረተሰብ ድርሻ የጎላ ነው። በተከበረው የሮመዳን ወርና በባሉ ለተም ጭምር ባንዳንዳ አካባቢዎች የተቃጣው ያክራሪዎቹ አላማ በመክሸፉም መደሰታቸውን ገልጸዋል። ከኢዳል ፈጥር በአለ ስነ ስርዓት ዜናዎች ውጪ ወዳለ ዜና እናልፋለን። ኢትዮጵያ 12ኛውን የአጓ ፎረም በተሳካው ኔታ ለማስተናገድ ዝግጅቷን ማጠናቀቋን የንግድ ሚኒስትሩ አቶ ከበደ ጫኔ ገለጹ። ፎረሙ ከነገ ጀምሮ በአፍሪካ ህብረት አዳራሽ ለአምስት ተከታታይ ቀናት ይካሄዳል። የአጓ ፎረም አጓን የገበያ ድል አፈጻጸምና ያጋጠሙ ችግሮች ላይ ለመወያየት የአሜሪካና የአፍሪካ የንግድ ፖሊሲ አውጪዎች የሚገኙበትና በአገራቱ መካከል በሚኖረው የንግድና ኢኮኖሚ ግንኙነት ላይ የሚመክሩበት መሆኑንም ሚኒስትሩ ጨምረው ገልጿል። የንግድ ሚኒስትሩ አቶ ከበደ ጫኔ ኢትዮጵያ 12ኛውን የአጓ ፎረም እንድታስተናግድ መመረጧ
ኢትዮጵያውያን የንግድ ማህበረሰብ አባላት ከአሜሪካ አቻዎቻቸው ጋር የንግድ ግንኙነት እንዲፈጥሩ መልካም አጋጣሚ የሚፈጥር ነው ብለዋል። ሚኒስትሩ ለፎረሙ ከ1000 በላይ ተሳታፊዎች አዲስ አበባ ይገባሉ ተብሎ እንደሚጠበቅ ነው ጨምሮ የገለጹት። ዘገባው የሪፖርተራችን ዳንኤል ብዙአየሁ ነው።